سلام سلام ቤተሰብ እንዴት ናችሁ ከኔ ጋር ሁሉም ነገር ሰላም ነው ዛሬ ሩቢያንና አሳ አብረን የምናዘጋጅ ሆናለ ቪዲዮውን እስከ መጨረሻው ድረስ አብራችሁን ሆኑ እንዲሁም ቪዲዮ ላይክ ሼር በማድረግ ጀምሩት አሁን ወደ አሰራሩ የምንሄድ ሆናለ የሚያስፈልጉኝን ግብአቶች እዚህ ጋር አቀርባለሁ በመጀመሪያ አሳውን በደንብ አርጌ አጥቤዋለሁ በመቀጠል አሳው የሚያስፈልጉኝን ቅመሞች አቀርባለሁ ማለት ነው እነሱም ነጭ ሽንኩርት ከሞን ቁንዶ በርበሬ እርድና ጨው ነው የሚያስፈልገኝ እነዚህን አንድ ላይ በመቀላቀል እንዲሁም ግማሽ ሎሚ አብሬ ጨምቄ ቀላቅለዋለሁ ማለት ነው ቅመማችንን ልክ በዚህ መልኩ ቀላቅለን ከጨረስነው በኋላ ያዘጋጀነውን አሳ ማለት ነው በደንብ አድርገን አዳርሰን እንቀባዋለን ማለት ነው ያው ቀላል ነው አሰራሩ ብዙም ጊዜ የሚፈጅ አይደለም እንዲሁም ለጤና አሳ መመገብ ለጤናም ተመራጭ ነው ለጤናችን ትልቅ ጥቅም አስተዋጽኦ አለው ማለት ነው አብዛኛውን ጊዜ ያው ውጭ ላይ ነው የሚሰራውና ቀለል ባለ መንገድ የቤታችንም ሰርተንኛው ራሳችን መጠቀም እንችላለን ማለት ነው። በመቀጠል የምናዘጋጀው እዚህ ጋር ሩቢያን ይሆናል። ከሩቢያን ጋር የጨመርኳቸው ቅመሞች ቁንዶ በርበሬ፣ ከሞን፣ ጨውና ትንሽ ሎሚ ነው። እሱም በደንብ አርጌ አዋህጀዋለሁኝ። ካዋህድኩት በኋላ እዚህ ጋር ዱቄት አለኝ እንዲሁም እንቁላል አለኝ ማለት ነው። ከቅመሞቹ ጋር ካዋህድኩት በኋላ ዱቄቱ ላይ ጨምረና በደንብ አርጌ በዱቄቱ አዋህደዋለሁ። በመቀጠል እንቁላል ላይ ጨምረዋለሁ ማለት ነው። አሁንም ተመልሼ በዱቄቱ አዋህደዋለሁ ማለት ነው። ይህን ምግብ ለምትወዱ አሰራሩ በጣም ቀላል ነው። በቀላል መንገድ ሰርታችሁ መጠቀም ትችላላችሁ ማለት ነው። ልክ ባያችሁት መልኩ ከዱቄቱ ጋር ቀላቅዬ ጨርሻለሁ ማለት ነው። ቀጣይ ስራችን የሚሆነው ዘይታችን በደንብ መሞቅ አለበት። እንዲሁም ቀደም ሲል የቀመምነው አሳለን ማለት ነው። ሲቀና ዘይታችን በደንብ ከመጥበሳችን በፊት መሞቅ አለበት። እዚህ ጋር ሩቢያኑን ከዱቄቱ ጋር ስንቀላቅል ከቻል ራቅራቅ አድርገን ለማስቀመጥ መሞከር አለብን። ምክንያቱም ስንጠብሰው አያስቸግረንም፣ አያያዝብንም ማለት ነው። ለማንሳትም በጣም ቀላል ይሆንልናል። አሁን በቀጣይ ዘይታችንን እንጨምርና እስከሚግል እንጠብቃለን። ዘይቱ በደንብ ከሞቀልን በኋላ አሳውን እንጨምርና እሳቱን ቀነስ እናደርጋለን። ምክንያቱም በደንብ እንዲበስልልን መጀመሪያ ላይ በደንብ መሞቅ አለበት። ልክ አሳውን ስንጨምረው እሳቱ መካከለኛ መሆን አለበት ማለት ነው። ምክንያቱም በደንብ እንዲበስልልን ከውስጥ ጨምር
አሳው ልክ በዝ በመታወት መልኩ በስሎልኝ ያለ ቆንጆ ሆኖ አለ ካለሩ ማለት ነው። ከዚህ በላይ ከቆየ እንዳይቃጠልብኝ አወጣዋለሁ ማለት ነው። በጣም ቀላል የሆነ ብዙ ድካም የሌለው የአሳ አሰራር ነው። ሰርታችሁ ሞክሩት፣ በጣም ትወዱታላችሁ ማለት ነው። በቀጣይ የሩቢያኑን እንጠብሳለን። እሱ ልክ እንደ አሳው ማለት ነው። ቀድመን ዘይቱን ማሞቅ አለብን። ካሞቅነው በኋላ ያው ሩቢያኑን እንጨምርና እሳቱን ቀነስ አድርገን እንዲበስል ማለት ነው። በተለይ የምግብ ለምትወዱ ሰዎች ልክ በዚህ በቀላል መንገድ ሰርታችሁ መጠቀም ትችላላችሁ። አሰራሩ በጣም ቀላል ነው ለማለት ያክል ነው። ያው በተለያየ መንገድ ሰርተን መጠቀም እንችላለን ይሄ ምግብ ማለት ነው። ከሩዝም ጋር እንዲሁም ከወጥ ጋር ከተለያዩ እንዲሁም በዚህ መልኩ ጠብሰንም መጠቀም እንደምንችል። በስተመጨረሻም አሳችን ዝግጁ ሆኗል ማለት ነው። የሾርባ ቅጠልና ሎሚ ነው የጨመርኩት ማለት ነው። በፈለግነው ከሩዝ ጋር ከፈለግነው ጋር መመገብ እንችላለን። የዛሬውን ቪዲዮ እንደወደዳችሁ ተስፋ አደርጋለሁኝ። ላይክ ሸር እንዳይረሳ። አብራችሁ ስለነበራችሁ ሁላችሁንም ከልብ አመሰግናለሁ።